ሰላም ፊልም ወዳጆች እንዴት ናችሁልን? ተመልሰናል ለዚህ ለአዲሱ ቻናላችን። አዲስ የሆናችሁ ወዳጆቻችን ሰብስክራይብ እንዲሁም ቪዲዮ ላይክ እያደረጋችሁ አበረታቱን። ይመቻችሁ፣ ሰናይ ጊዜ። ለዛሬም በፈረንጆቹ 2009 ዓመተ ምህረት በህንዶች ተሰርቶ ለእይታም የበቃም ኮሜዲ ሮማንስ ፊልም ዘውግ የያዘውን ዌክ አፕ ሲድ የተሰኘውን ምርጥ ሙቪም ጋበዝኳችሁ። ሙቪው የሚጀምረው ዋናው ገጸ ባህሪያችን ሲዳት መሃር የተባለንም ወጣት እያሳየን ሲሆን ሲዳት በቅጽል ስሙ ሲድም በህንድ ሙምባይ አሉ ከተባሉ የሀብታም ልጆች የተወለደም እንደሆነ ግን እሱ በስራ በትምህርቱም በጣም ሰነፍ ሲሆን ዘንድሮም ከኮሌጅ የሚመረቅበት የመጨረሻ ዓመትና በቀጣዩ ቀንም የመጨረሻ ፋይናል ኤግዛም ቢኖርበትም ሲዶዬ ግን ቤቱ ቪዲዮ ጌምና ቲቪ ሲያይ ሲበላም አምሽቶ በፈተናው ቀንም አርፍዶ ከእንቅልፉም ይነሳል። በዚህ ምክንያት እየተቻኮለ ምንም ሳይዘጋጅ ቁርሱን ራሱ ሳይበላ ወደ መፈተኛው አዳራሽም ያመራል። እዛም እንደደረሰ የፈተና ወረቀትም ተሰጥቶት ቢጀምርም ሙሉ ለሙሉ ጥያቄዎቹ ከብደውት በቃ መመረቄ ቀርቶ ቀጣይ ዓመትም ይህንኑ ትምህርት አንድ ሴሚስተር ልደግም ነው እያለ እያረጋገጠም ሲጨነቅ ግን ራሽ የተባለው ጓደኛውም እሱም ከብዶት ነበርና አብረው እንደሚደግሙም እያሰመ በዛም ይጽናናል። ከኤግዛሙ በኋላ ሴት ጓደኛው ላክሺሚንና ራሽንን ሰብስቦ ዛሬ ማታ ክለብ ገብተው ፈታም እንዲሉም ሐሳብ አቅርቦላቸው እነሱም ሲስማሙ ከክለቡም በፊት ውጪም ወጥተው ውድ ሬስቶራንትም ገብተው ሲመገቡ እንዲሁም ውድ ውድ ልብሶችን ሲገዛዙም እናያለን። ታዲያ ይህ ሁላ የሚከፈለው በራሱ በሲድ እንደሆነ ሲድም ገንዘቡን ከአባቱ በተሰጠው ክሬዲት ካርድም አድርጎ በየቦታው ዕቃ እየገዛዛ ብሩን ይበትናል። አመሻሽ ላይም ወደ ክለቡ አምርተው ሌሊቱን ሙሉም ሲጠጡ ሲጨፍሩም አምሽተው በነጋታው ጠዋትም ሲድ ቤት ተመልሶ እናቱም ወደ እሷ አምርታ ኮሌጅ ከገባ ጀምሮ ከእሷ ጋር አንድም ጊዜ ጥሩ ጊዜም አሳልፈው እንደማያውቁ እያስታወሰችው ዛሬ ግን አብረን ጥሩ ጊዜ እናሳልፍ ብላም ትጠይቋለች። ሲድ ግን የእናቱን ጥያቄ ውድቅ አድርጎ ዛሬ ክፍሉ ጌም ሲጫወት ወይም ደግሞ ወጣ ብሎ ከጓደኞቹ ጋር ለማሳለፍ ያቅዳል። በቀጣይም ሲድ የመመገቢያው ጠረጴዛም ላይ ተቀምጦ በላፕቶፑም ውድ ውድ ቅንጡ መኪኖችን ሲመለከት አባቱም ተመልክቶት ከነዚህ መኪኖች መሃል አንዱን እንድገዛልህ ከፈለግ ለሶስት ወራት እኔ መስሪያ ቤት እንደ ተቀጣሪ ከሆነ ስራ የሚል እድል ይሰጠዋል። ይህን የሰማው ሲድ ግን ሶስት ወር በጣም ብዙ ነውም ብሎም ሳይስማማም ቀርቶም ተነስቶ ሊሄድ ቢልም አባቱ ግን ሶስት ወር ያለውን ወደ አንድ ወር ቀይሮለት ሲድም ወዲያው ይስማማል። አመሻሽ ላይም ሲድ በዴቢ በተባለች የኮሌጃቸው ተማሪ የተዘጋጀም ዝግጅት ላይ ተገኝቶ ዝግጅቱም ደብሮት ዞር ዞር እያለ አዲስ በገዛው ካሜራም በኩል ፎቶ እያነሳሳም ሳለ እዛው መጽሐፏ ላይ እየጻፈች የነበረች አይሻ የተባለች የዴቢ ቆንጂዬ ጓደኛንም ይተዋወቃታል። አይሻም ከካልካታ ከተማ በቅርቡ እዚህ ሙምባይ ለታዋቂው ጋዜጣ ካምፓኒም ጸሐፊ ሆና ለመቀጠር እንደመጣችም ተናግራ ስትተዋወቀው ሲድም ያለችውን የጋዜጣ ካምፓኒም እንደሚያውቀው እየተናገረ ስለ ጋዜጦቹ ፎቶችም እያወጉ ይበልጥ ወደ መተዋወቁም ይገባሉ። ከዝግጅቱም ቦታም ወጥተው ወክም አድርገው የባህር ዳርቻ አጠገብም ተቀምጠው ማውራታቸውን ይቀጥላሉ። ሲድም ከነበረችበት ከተማም ወጥታ እዚህ ትልቅ ከተማ ላይ ብቻዋን መኖር እንደማትፈራም ሲጠይቃት እሷም ይህን ስራ ከልጅነቷ ጀምራ ስትመኘው የነበረም እንዲሁም ለትልቅ የሚዲያ የጋዜጣም ተቋም ጸሐፊ መሆን ምኞቷ ህልሟም እንደሆነም ትነግሯለች። በቀጣይም ሲድ ያረፈችበት ሆቴል ድረስ በመኪናውም ሸኝቷት ስልክና ኢሜይል ተለዋውጠው ተሰነባብተውም ይለያያሉ። በንጋታው ሲድም ለአባቱ ቃል እንደገባው ወደ አባቱ መስሪያ ቤት ያመራል። እኛም መስሪያ ቤቱ ከተማው ላይ አለ የተባለ የፈርኒቸር ምርቶች አቅራቢም እንደሆነ ሰራተኞቹም የመስሪያ ቤቱን የአለባበስ ህግም የሚጠብቁ ሸሚዝ ከከረባት ቢያደርጉም ሲድ ግን በሚያስቅ ሁኔታ በቲሸርትና በጅንስ ቦታውም ላይ ተገኝቶ እንግዳ ተቀባያም ለስራ እንደመጣም ስትሰማ አለባበሱ ልክ እንዳልሆነ እየተናገረች ግን ብዙም ሳይቆይ የካምፓኒው ባለቤት ልጅ እንደሆነም ስታውቅ ሞቅ አድርጋ ሰላምታም ሰጥታው የአባቱ ቢሮም ገብቶ እንዲጠብቅ ታደርጋለች። ከቆይታም በኋላ ሲዶዬም ቢሮ ውስጥ እግሩን ሰቅሎ ፒዛውን እየተመገበ አባቱም ደርሶበት እየተበሳጨበት ከዚህ በኋላ ልክ እንደሌለው ተቀጣሪ ሰራተኛ አለባበሱን ስራ ስርዓቱን ላስተካክሎ መስራት እንዳለበት በመጀመሪያም የካምፓኒዎቹ ፋይል እንዲያጠናም ነግሮት አስጠንቅቆት
ወደ ስራም ያስገባል እንደተጠበቀውም ሲድ ትንሽ ሰዓታት ስራውን እንደሰራ ወዲያው የአባቱ ስራም ሰልችቶት ስራውን አቁሞም ሊወጣ ያሰበ ከአይሻም ኢሜል ገብቶለት እሷም የሄደችበት የሙምባይ ጋዜጣ ካምፓኒ ላይ የመጀመሪያ የስራ ኢንተርቪው እንዳደረገችም ተነግሯለች። ሲድም የሱሎ ከአባቱ ጋር የአባቱ ካምፓኒም ላይ ለመጀመሪያ ጊዜ ተቀጣሪ ሆኖ እየሰራም እንዳለ እዚያ ያሉት ሰራተኞች ሁሉም ሲሪየስና ስራቸው ላይ ብቻ እንደሚያተኩሩም እየነገራት ድብርቱ ሲጠናበትም ቢሮ ውስጥ ወንበር ላይ ቆሞ እስከመስፈን ቢደርስም ማንም ዞር ብሎ ሳያዩም ይቀራል። በቀጣይ ቀናቶችም አይሻም ካረፈችበት ሆቴል ክፍል ለቃ ሌላ የግሏን ቤት ለመከራየት እያሰበች ሲድም በዚሁ ሙምባይ ላይ የሚከራዩ ቤቶችን በተመጣጣኝ ዋጋ በመፈላለግ ሲተባበራትም እናይዋለን። በቀጣይ ቀንም ሲድም እንደተለመደው የአባቱ መስሪያ ቤት ላይ ተገኝቶ ስራዎቹን መስራቱን ቢቀጥልም የተለያዩ ካምፓኒዎችን ፋይል እንዲያነብ ስራ ስለተደራረበበት መሮት የተመኘውን ቅንጡ መኪናም ላይ ቆርጦበት ስራውን በቃኝ በሚል ለቆም ይወጣል። በለው የዛኑ ቀንም በሲድ በኩል አይሻም አንድ የሚከራይ ቤትም አግኝታ የቤቱ አከራይ ሶኒያ የተባለችንም ሴት ተዋውቀው ወደ ተከራዩ ቤትም ሲገቡ ቤቱም ሰው ገብቶበት ማያቅና የቆሸሸ በመሆኑ ሲድም ሲበሳጭ ሶኒያ ግን እየተመቻት ሙሉ አጸዳርታ እንደምታሳምረው እየተናገረች ከዛም ባለፈ ከፎቁ ላይ ሲወጡ የፎቁ ጣራ ላይ ከተማዋን ከናይወት ታች የሚመለከቱበት ቦታም እንዳለ አይሻም ሲጨንቃት እዛ ይወጣች አየር እንደምትወስድም ትናገራለች። ሲድም በሐሳቧ ተስማምቶ የቤት እቃዎችን በመገዛዛትና ቤቱን በማሳመርም ተባብሯት ጓደኞቹንም ጠርቶ በስራም እንዲያግዛቸውም እያደረገ በዛውም ፈታም ይላሉ። በቀጣዩ ቀን ሲድም የቤተሰቦቹ የአንቨርሰሪ ክብረ በዓል ላይ ተገኝቶ በቤተሰቦቹ በኩል የአባቱ ጓደኛ ልጅ የሆነች ታንያ የተባለች ቆንጂዬ ሴትም ሲተዋወቅ ብዙም ሳይቆይ አይሻም ደውላለት ቤቷ እንዲመጣም ጠርታው እሱም እዚያ ያለው ፕሮግራም ደብሮት ስለነበረ በፍጥነት ወደ እሷም ጋም ያመራል። እዛም እንደደረሰ አይሻም ዛሬ ልደቷ እንደሆነና ልደቷን ደግሞ ብቻዋን አሳልፋም ስለማታውቅ እንደጠራችሁም ትነግሯለች። በዚህ መልኩ የጋግሯትን ትንሽዬም ኬክም በልተው የቤቱ ጣራም ላይ ሞተው በምሽት ከተማዋን ከላይ ወደ ታች እየተመለከቱ ጥሩ ጊዜም ያሳልፋሉ። በቀጣዩ ቀን አይሻም ለመጨረሻ ጊዜ በሙምባይ ጋዜጣ አዘጋጅ ካምፓኒ ዋናው ሲኢኦ ኪቢር በተባለም ግለሰብ የተመቱ ጥያቄዎችን እየተጠየቀች ኢንተርቪውም ተደርጋ ያንንም አልፋ ስራውን ታገኛለች። ይህንንም ዜና ለሲድ ደውላ ያበሰረችው ሲድም በዜናው እየተደሰተ ሙሉ ግን ደስታው ብዙም አልዘለቀለትም ነበር። የፈተናው ውጤታቸውን ወጥቶ ሲመለከት ከተማሪዎች ሁላ እሱ ብቻ እንደወደቀ ጓደኛው ሳይቀር እንዳለፈ ማይቶም ያዝናል። ንዴቱንም ጓደኛውና እናቱ ላይ ለመወጣትም ይሞክራል። ይህን ያየው አባቱም ተናዶበት እናቱን እንዲመናገር እንዳልነበረበትና በአስቸኳይ ይቅርታም እንዲጠይቅ ቢነግረውም ሲዶዬ ግን አባቱ ላይ ሳይቀር ተበሳጭቶ ጸብም ከመነሳቱ በፊት ወዲያው ሻንጣውን በመያዝ ያለ ምንም ገንዘብ ቤቱን ለቆም ይወጣል። የሚሄድበት ግራም ገብቶት ወደ አይሻም ቤትም አምርቶ እንባ እየተናነቀው ለትንሽ ቀን ቢሆንም ቤቷ እንድታሳርፈው ይጠይቃታል። አይሻም አዝናለት ውለታውን ለመክፈልም እየተስማማች አቅፋም አባብላ ወደ ቤቷም ታስገባለች። በቀጣዩ ቀን አይሻም የመጀመሪያ የስራ ቀኗም ስለሆነ በደስታ ከእንቅልፏም ተነስታ ለባብሳም ስትወጣ፣ በተቃራኒው ያለምንም ገንዘብና ስራ ቤቷ ያለው ሲድም ቁርስ ለመብላት ወደ ፍሪጅም አምርቶ ምግብ ቢፈላልግም ምንም የበሰለና የተሰራ ምግብ እያጣ እሱም ማብሰል ስለማይችል ያለምንም ምግብ ቀኑን ያሳልፈዋል። ከስራ በኋላ አይሻም ወደ ቤቷ ስትመለስ ቤቷ ተዘረበራርቆም አይታ ብትበሳጭም ንዴቷን ዋጥ አድርጋ ወደ ማስተካከሉም ገብታ ሲድም ለምግብ የሚሆን ገንዘብ እንደሌለው ስታቅ ራት አብስላለት እንዲመገብም ታደርጓለች። አይ ሲድ በቀጣዮቹ ቀናትም አይሳም ስራ ቦታም ላይ ለአለቋ ከቢርም የጻፈችውን አንድ ምርጥ ታሪክ እንዳለም እየነገረችው ጽሑፏ ልታሳየው ብትሞክርም በስራ የተጣደፈው ከቢር ግን የምትለውን ችላም ብሏት እሷም ሳያያት የሆነ ሰዓት ካነበበው በሚል ጽሑፏን ጠረጴዛ ላይ አስቀምጣለትም ትወጣለች። በሌላ በኩል የሲድ የኮሌጅ ጓደኛ ላክሺያም ሲድ የሚወዳቸውን እቃዎች ማምጣታም ሰጥተው እሱም ከቀናቶች በኋላ ከተለየው ካሜራም ጋር መልሶም ተገናኝቶ በዛም በትንሹ ከድብርቱ ለመውጣትም እየሞከረ አካባቢው ላይ የሚያያቸውን ነገሮች ሁላ በካሜራው ወደ ማንሳትም ይገባል። በአከራያቸው ሶኒያም በኩል እንቁላል መስራትም ተምሮ አይሻ ከስራ ስትመለስ አብስሎላትም ይጠብቃታል።
ስራ ቦታ ጽሁፏ በአለቋ በኬቪል ያልተነበበላት አይሻም ከቢል በመሃል ጠረጴዛው ላይ ያሉትን ወረቀቶች እንድጥላቸውም ነግሯት የሷ ጽሁፍም ከዛ መሃል መኖሩንም አይታ ተበሳጭታ ቤት ስትመለስ ደግሞ ቤቱን አዘበራርቆ አልጋ ራሱ ሳያነጥፍ እንቁላል ሰርቶ የጠበቃት ሲድሌም ተበሳጭታበት ቦርሷን እስከ መወርወርም ደርሳ በቆመበት ትታው የገዛ ቤቷን ለቃም ትወጣለች። ሲድም ተደናግጦ በስልኳ ደጋግሞ ቢደውልላትም ሳታነሳለት ትቀራለች። እሱም እየተበሳጨ አይሻ ምን እንዳናደዳት ከተናገረችው ላይ ማሰብ ሲጀምር የቤቱ መዘበራረቅ እንደሆነም ገብቶት ወዲያው አልጋውን እያነጣጠፈ ቤቱንም ፏ አድርጎም ያስተካክለዋል። በነጋታው አይሻም ከጓደኛዋ ቤት ንዴቷን በርዶላት ስትመለስ ሲድም ቤቱን እንዳስተካከለም ተመልክታ ስትገረም ለሲድም ከዚህ በኋላ ወደ ቤተሰቦቹ ቤት ተመልሶ ከአባቱ ጋር መስራቱን ቢቀጥል ለሱም እንደሚሻለው ብትነግረውም ሲድ ግን እዛ የመስራት ምኞትም ህልሙም እንደሌለው የሱ ህልም ፎቶግራፈር መሆኑን እንደሆነም ይነግራታል። ይህን የሰማችው አይሻም እሷ ወደምትሰራበት ካምፓኒ ወስደው የፎቶግራፍ ዳይሬክተር ከሆነው አሚት ጋም አስተዋውቃቸው። አሚትም ሲድ ያነሳቸውን ፎቶዎች ተመልክቶ ችሎታም እንዳለውም አምኖ ለካምፓኒያቸው ልክ እንደ ጀማሪ ሰራተኛም ሆኖ እንዲቀጠርም ያስደርገዋል። ሲድም በደስታ ስራውን ጀምሮ እዛም የዛኔ የተዋወቃት ታንያም የካምፓኒው ዲዛይነር ስለነበረች በድጋሚም ይገናኛሉ። በሌላ በኩል የሲድ እናትም በልጇ መጨከን ሳትችልም ቀርታ ወደ አይሻም ጋር ማምርታ እስካሁን ልጃቸውን ስለተንከባከበችላቸው እያመሰገነቻት ይህን ገንዘብ እንኪ ብትላትም አይሻ ግን ሲድ ምርጥ ጓደኛዬ ስለሆነ እንጂ ሌላ ነገር ፈልጌም አይደለም ብላም ተናግራ ገንዘቡን ሳትቀበል ትቀራለች። ይህን ያየችው እናትየውም እየተገረመች ለልጁም የሚወደውን ማንጎ ጁስ ማስቀምጣለት እኔ እዚህ መምጣቴን እንዳትነግሪውም ብላት ተሰናብታት ትሄዳለች። እንግዲህ እንዲህ እያለን የዚህ ምርጥ ሙቪ ማገባደጃ ትዕይንቶች ላይ ተቃርበናል። ሰነፉ ሲድም ከጊዜ ወደ ጊዜ ከአይሻ ጋር መኖር በመቀጠሉ እየተሻሻለ ምርጥ የስራ ሰው ወደ መሆንም ሲሄድ አይሻንም በቤት ስራዎች እያገዛት ከተቀጠረበትም ስራም ጎበዝ ሰራተኛም እየሆነም ሲመጣ እሱም አሁን እየሰራ ያለውን ስራው የወደደበት ምክንያት በእርግጠኝነት ከድሮ ጀምሮ ምኞቱም ስለነበረ እንደሆነም እያረጋገጠ ከጥቂት ቀናትም በኋላ አይሻና ሲድ ከስራም ሲወጡ ሲድም ዛሬ ማታ ታንያን ክለብ ውስጥ ሊያገኛት ቀጠሮም እንደያዘም ሲነግራት አይሻም ውስጧ እየበሸቀ በሁለቱ ቅርበት ብትበሳጭም እንኳን ደስ አለክ ብለውም ትሄዳለች። ሲድ ግን ንዴቷ ሳይገባውም ይቀራል። በቀጣይ ቀናትም ጎረቤቶቻቸው የሆኑት አንዲት እናትና ልጅም ፎቶ እንዲያነሳቸውም ጠይቀውት ወደ ቤታቸውም አመርቶም ሲያነሳቸውም ቆይቶ አተኩሮ ሲያያቸው ግን የእሱ ከእናቱ ጋር የነበረውን የልጅነት ጊዜም አስታውሶ እናቱን የበደለበት ሁላ ፊቱ ድቅን እያለበት እናቱ እሱን ስለምትወደው እንደሆነም በስተመጨረሻም ገብቶት በቀጥታ ወደ እሷም አመርቶም ተናግሮ ስላስቀየማትም ይቅርታም ይጠይቃታል። እንግዲህ በዚህ መልኩ ህይወቱም ቀስ በቀስ እየተቀየረም ሲመጣ ለቀጣዩ የጋዜጣ ህትመት ላይም የእሱ ፎቶዎች እንዲበተኑም አሚትን ሲያነጋግረው፣ በተመሳሳይ አይሻም ጽሑፏ በአለቋ ተነቦላት ለቀጣዩ ህትመት ላይም እንደሚወጣላትም ተነግሯት ትደሰታለች። ቤትም ስትመለስ የሲድ ለውጥን እያየች በችሎታው በታታሪነቱ መገርምም ትጀምራለች። አመሻሽ ላይም ጥንታዊ የህንድ ሙዚቃም ወደሚዘጋጅበት ቦታም አምርተው እዛም አብረው ፈታ ሲሉም አምሽተው በትንሹም ሞቅ ብሏቸው ወደ ቤትም ተመልሰው ሲድም ለዛሬ አብረው አንድ አልጋ ላይ እንዲተኙም ጠይቋት በሱ ፍቅር እየወደቀች የመጣችው አይሻም ተስማምታ አንድ አልጋ ላይ ለመጀመሪያ ጊዜ ተቃቅፈው ያድራሉ። ዋው! ሌላ በኩል በቀጣይ ቀናትም ሲድም የመጀመሪያ ደሞዙ ገብቶለት በተጨማሪ ረዳት ፎቶግራፈር የሚል የስራ ቦታ ተሰጥቶት ቋሚም እየሆነ እሱም በዛ እየተደሰተ በቀጥታ ወደ አባቱም ጋር ማመርቶ ለተፈጠረው ነገር ሁላ ይቅርታም ጠይቆ አሁን ላይ የሚወደውን ስራም እንዳገኘና እየሰራም እንዳለ ክፍያም እንደገባለትም ይናገራል። አባቱም በደስታም አቅፎት በሱ እንደኮራም ይነግሯል። በዚህ መልኩ ከቤተሰቡም ጋር ሲድ ሰላም አወርዶ ወደ አይሻም ጋር ማምርቶ ቤት ሊመለስ እንደሆነ እየነገራት ልብሶቹን ሲያስተካክል አይሻም ይህን ሰምታ ሊለያት በመሆኑ ሐዘን ውስጥም ገብታ ሳታስበውም ተጨቃጭቀው ሐዘኗን ያልተረዳው ሲድም ተሰናብቷት ወደ ቤተሰቦቹ ቤት ይመለሳል። እዛም እንደደረሰ ለቀናት ያላገኘውን እንቅልፍ ሞቃታማና ምቹ ክፍል ውስጥም ሲያገኝ፣ በተቃራኒው አይሻም ብቸኝነቱ ሲያንገላታት ሲድም
በቀጣይ ቀናቶች ክፍሉ ብቻውን ቁጭ ብሎ የካምፓኒያቸውን ጋዜጣም ሲያነብ የአይሻን የታሪክ ጽሑፍ ተመልክቶ ሙሉም ያነባዋል። ታዲያ ታሪኩ የራሷም ታሪክ እንደሆነ እሱን የተዋወቀችበትና በሱ ፍቅር የወደቀችበትን ጊዜ ሁላም እንደጻፈችም አንብቦ አይሻ ስትጨቃጨቀ የነበረው ከፍቅር በመነጨም እንደሆነ በአሁኑም ገብቶት በፍጥነት በመኪናው ሁሌ የሚገናኙበት ባህር ዳርቻም ጋም አምርቶ እንደጠበቀውም ፍቅሩ አይሻን ብቻዋን በዝናብ ቆማ ስትደበደብም ተመልክቷት ወደ እሷም ተሯሩጦም አምርቶ በናፍቆትና በፍቅር ይተቃቀፋሉ። ዋው! እና እንዴት ነው ፊልሙ ወዳጆች? ሙቪው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል ላይክ አስገቧት። በቀጣይም በሌላ ገራሚ ታሪክና ሙቪ እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።